ሰላም ጤና ይስጥልን ውድ የሐሴት ሚዲያ ተከታዮች እንደምን ቆያችሁን? ለዛሬ ይዘንላችሁ የመጣነው መረጃ ስለ ጀርባ ህመም ነው። አብራችሁን ቆዩ። የጀርባ ህመም እጅግ ከፍተኛ ቁጥር ያለውን የህብረተሰብን ክፍል እያጠቃ የሚገኝ የህመም አይነት ነው። በአብዛኛው ይህ ህመም በዕድሜ የገፉ ሰዎች ላይ የተለመደ የነበረ ቢሆንም በአሁኑ ጊዜ ግን በወጣትነት ዕድሜ ባሉ ሰዎች ላይም እየተበራከተ ይገኛል። የጀርባ ህመም ለምን ይከሰታል? የጀርባ ህመም ከማንኛውም የሰው ጀርባን ከሚሰሩ የሰውነት ክፍሎች ሊነሳ ይችላል። እነዚህም የጀርባ ጡንቻዎች መሳሳብ ወይም መሸማቀቅ፣ ከባድ ዕቃን ያለ አግባብ ለማንሳት መሞከር፣ ድንገተኛ የሆነ ከፍተኛ እንቅስቃሴ፣ የዲስክ መሸራተት፣ የመገጣጠሚያ ላይ ኢንፌክሽን፣ የአጥንት መሳሳት። የጀርባ ህመም ከዕለት ተዕለት የኑሮ ሁኔታችን ጋር ይያያዛል። ከባድ ዕቃን በመግፋት ወይንም በመጎተት፣ ከባድ ዕቃን በመሸከም ወይም በማንሳት፣ ለብዙ ሰዓት በመቆም፣ ለብዙ ሰዓታት አጎንብሶ በመቀመጥ፣ ያለ እረፍት ብዙ ሰዓታት መኪና በማሽከርከር። የጀርባ ህመምን እንዴት መከላከል እንችላለን? የአካል ብቃት እንቅስቃሴ፣ ኤሮቢክስ የሚባለውን የስፖርት አይነት በመስራት የሰውነታችንን አቅም ከመጨመር ባለፈ ክብደታችንን በመቀነስ የጀርባ ህመምን ይከላከላል። ሲጋራ ማጨስን ማቆም። ጥናቶች እንደሚያሳዩት ከሆነ ሲጋራን የሚያጨሱ ሰዎች በከፍተኛ ሁኔታ ለጀርባ ህመም ተጋላጭ ናቸው። የሰውነት ክብደት መቀነስ። የሰውነት ክብደታቸው የጨመረ ሰዎች የጀርባ ህመም ይኖርባቸዋል። የተስተካከለ አቀማመጥ። በምንቀመጥበት ጊዜ ጀርባችንን የሚደግፍ እና እጃችንን የምናሳርፍበት ቀጥ ያለ አቀማመጥ መያዝ። የተስተካከለ አቋም። በምንቆምበት ጊዜ የሰውነት ክብደታችን በሁለቱም እግሮቻችን በእኩል መጠን እንዲያርፍ ማድረግ እና ቀጥ ብለን ሳንቆለመም መቆም። ክብደት ያላቸውን ዕቃዎች በአግባቡ ማንሳት። ክብደት ያላቸውን በምናነሳበት ጊዜ ክብደቱን ከወገባችን ከጀርባችን ይልቅ በእግሮቻችን ላይ እንዲያርፍ ማድረግ ተገቢ ነው። ዕቃዎችን በምናነሳበት ጊዜ ከመጎተት ይልቅ መግፋት ተመራጭ ነው። ጫማ። የጀርባ ህመም እንዳይሰማን የምንጫማቸው ጫማዎች ምቹ ሊሆኑ ይገባል። መኪና በምናሽከረክርበት ወቅት ጀርባችንን በመደገፍ ለረጅም ሰዓት የምናሽከረክር ከሆነ በየመሃሉ ከመኪና በመውረድ ሰውነትን ማንቀሳቀስና እረፍት መውሰድ ተገቢ ነው። የአልጋ ፍራሽ ምቾት። የምንተኛበት የአልጋ ፍራሽ ቀጥ ያለ መሆን አለበት። የጀርባ ህመም ከባድ የሆኑ የጤና ችግሮች ምልክት ሊሆን ስለሚችል በቀላሉ ሊመለከቱት አይገባም። በመሆኑም ከዚህ በታች የሚጠቀሱት ተጨማሪ ምልክቶች ካሉ ወደ ሕክምና ማዕከል በመሄድ መመርመር ያስፈልጋል። እነዚህም በድንገተኛ የመኪና አደጋ ወይንም መውደቅን ተከትሎ የሚመጣ የጀርባ ህመም፣ ከወር በላይ የቆየ እና እየባሰ የመጣ የጀርባ ህመም፣ በህመም ማስታገሻ እና እረፍት በመውሰድ ለውጥ የማያመጣ የጀርባ ህመም፣ ከወገብ በታች የመደንዘዝ ስሜት፣ ደም የቀላቀለ ሽንት መኖር፣ ከፍተኛ ትኩሳት መኖርና ሆድ ህመም መሰማት ናቸው። መረጃውን ያገኘነው ከዶክተር ሆነላያት ነው። ጤና ይስጥልን። ለዛሬ ይዘንላችሁ የመጣነው መረጃ ይህንን ይመስላል። ጤናውን ይጠብቁ እንላለን። መልካም ጤንነት ተመኘን። እናመሰግናለን።